አርቲስቶች መጪው መስከረም የምናከብረው አዲስ አበባና አስመራ ስለሆነ ከወዲሁ ዝግጅት እንድታደርጉ ምጽዋ ላይ ወክ ማድረግ የናፈቃችሁ ኢትዮጵያውያን የኢትዮጵያ አየር መንገድ ስራ ስለሚጀምር እንድትዘጋጁ ከኤርትራ ወንድምና እህቶቻችን ሲመጡ እንኳ ደሃ መጽሐፉን ብላችሁ እንድትቀበሉ የመጨረሻው መልእክቴ ኢትዮጵያውያን የሚያምርባችሁ ፍቅር ብቻ ጸብ ጊዜ እንዳንበሳ እንደነብር ስለሚያረጋችሁ ጸጉራችሁ ሁሉ ይቆማል በፍቅር ጊዜ በጣም ታምራላችሁ ፊታችሁ ሁሉ ጥርስ ነው ከኤርትራውያን ወንድሞቻችን ጋር የሚያዋጣን ፍቅር ብቻ ጸቡን ሞክረናል በሁለቱም ወገን አክሳሪ ነው ሰው ይበላል ጊዜ ይበላል ሀብት ይበላል ጭንቅላት ይበላል ተቃሚ ሐሳብ ማፍለቅ የሚችል ጭንቅላት እንዲው በከንቱ ክፋት ሲያስብና ቤት በኩል አለፌ ምን ያክል ሰው ለገል ይችላል ብሎ ሲያሰላ ያድራል ሰው ለመግደል ከመናሰላ ሰው ለመግደል እንቅልፍ ከመናጣ እንዴት ነው ምራብ ትግራይና በዚያ ሲያ ያለውን የኤርትራ ክፍል አገናኝተን በጋራ ምናለማው እንዴት ነው ድንበር አልባ ሆነን የጋራ ሰላም በጋራ ምንጠብቀው እንዴት ነው ቸገረንን ከነሱ ጠይቀን የተረፈንን ደሞ አውሰን አብረን ምንኖረው የሚለው ሐሳብ ለኛ ይጠቅመናል የኛ መነሻ ለልጆቻችን ጸብ ጥላቻና ቂም አናወርስም ነው በእኛ ይብቃ አይሻገር ልጆቻችን በዚያ ሳይት ወንድሞች እህቶች እንዳሏቸው ያሰቡ እንዲያድጉ እንፈልጋለን የኤርትራውያን ወንድሞቻችን እንደዚሁ እንደሚያስቡ ባለሙሉ ተስፋ ነኝ ያደረጉት ድርጊትም የሚያሳየው እነሱም ለፍቅር ልባቸውም አምሯቸውም ክፍት መሆኑን ነው በእኛ በኩል እንኳን ለርቅ እንኳን ለፍቅር ለጦርነትም በጣም ብዙ ዋጋ ስለከፈል ለርቅ የሚከፈል ማንኛውም ዋጋ ከፍለን ከኤርትራውያን ወንድሞቻችን ጋር ተደምረን ለማድረግ ከፍተኛ ፍላጎት ያለን መሆኑን የኢትዮጵያ ህዝብ ዛሬ የተገኘው ታላቅ ድል የጀመርነው የፍቅር የሰላም የይቅርታ ግስጋሴ ውጤት ስለሆነ ለዚህ ተባባሪ ሆናችሁ ኢትዮጵያውያን በሙሉ እንኳን ደስ አላችሁ ማለት ፈልጋለሁ ኤርትራውያን ወንድምና እህቶቻችን በፍጥነት እንድትመጡና ሀገራችን እንድትጎበኙ ክረምቱ ሳይልፍ ዝናቡ እንድታዩ ቅዱስ ዮሐንስ ምን ነበር የሚባለው ጨዋታ እንቁጣጣሽን አብረን እንድንዘፍን በአማርኛና በትግረኛ በናፍቆት ስለምንጠብቃችሁ ቶሎ እንድትመጡልን እንፈልጋለን ሰላም ለኢትዮጵያ ሰላም ለኤርትራ ሰላም ለሶማሌ ሰላም ለሱዳን ሪጅናችን ከጦርነት ቋንቋ ወደ ሰላም ወደ ፍቅር ቋንቋ እንድትሸጋገር ቀጣዩ ዘመን ለሪጅኑ ብልጽግና እድገት እንዲሆን በመግደል በማቁሰል ክፉ በመናገር መሰልጠን የሚመስልን ሰዎች በማያስፈልግ ጊዜ እያባከን መሆኑ ገብቶን በይቅርታ ልብ ተጸጽተን አሁን ወደ ፍቅር ከመጣን ኢትዮጵያውያን በፍቅር ለማቀፍና ይቅር ለማለት ዝግጁ መሆናችን እየገለጽን ገዳይነት ኪሳራ ነው ፍቅር ግን ያሻግራል አመሰግናለሁ